የዜጎችን ፍትህ ለማስጠበቅ በዲሞክራሲያዊ መንገድ አገልግሎት እየሰጠ መሆኑን የግንቢቹ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ተገልጋዮች ተናገሩ። ፍርድ ቤቱ በ2016 ዓ.ም በ9 ወር ውስጥ 339 የወንጀልና ፍትሐ ብሔር መዝገቦች ውስጥ 323 መዝገብ ውሳኔ መስጠት ተችሏል። ተጨማሪ አለን። በግንቢቹ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት አግኝተን ያነጋገርናቸው ተገልጋዮች የፍርድ ቤቱ አገልግሎት አሰጣጥ ፍትሐዊና ዲሞክራሲያዊ በሆነ መልኩ ተገልጋዮችን እያገለገሉ መሆናቸውንም ገልጸዋል። ፍርድ ቤት በጣም ጥሩ ነው ብዬ ነው የሚያስቀምጠው። አገልግሎት አሰጣጣቸው በጣም የረቃቃ ነው፣ እንደ ዘመናዊ ነው ማለት ይቻላል። እኛ አገልግሎት ከመስጠት በፊት ሀሳባችን ይሰጣሉ። እኛ ስንቀመጥ ያወያያሉ። ይሄ በዚህ አቅጣጫ ሂዱ ብሎ ያወያያሉ። በጣም ጥሩ ብዬ ነው የሚያስቀምጠው። አሪፍ ነው አሰጣጣቸው፣ እንክብካቤያቸው ምርጥ ነው። ሰውን በእኩል መብት ነው የሚያዩት። ማንም ትልቅ ማንም ትንሽ እዚህ ቤት የለም፣ ሁሉም በእኩል አይን ነው የሚታየው። በዛ ላይ ደግሞ ፍርድ አሰጣጣቸውን በጣም ምርጥ ነው። ፌር ሆነ መንገድ ነው እየሰሩ ያሉት። ከድሮ እንደውም በጣም ደስ ይላል። የፍርድ ቤት አገልግሎት አሰጣጥ ሂደት ሕግን መሰረት ያደረገ እንዲሁም ያለምንም መጉላላት አገልግሎት እያገኙ መሆናቸውን ተገልጋዮች ተናግረው በቀጣይ ተጠናክሮ እንዲቀጥልም አሳስቧል። ውሳኔ አሰጣጣቸውም ላይ በጣም ጥሩ ነው ብዬ የሚያስቀምጠው። እንደንም ቢሆን አንድ ውሳኔ ለመስጣት ጊዜ አይፈጅም። ፍትሐ ብሔር ተከስሼ ያለውኝ ተከስሼ ወደውኑ እንትን ያደረጉት በቃ የሆነ የፍትህ መዛባት መጉላላት መጓተት ምናምን የለም። እኛ በምናየው መንገድ ትክክለኛ ይሰጣሉ። ግን ከዚህ የበለጠ እንዲበረታቱ ከዚህ የበለጠ ሰውን እንዳያጉላሉ ቢያደርጉ ነው። ሰው ተጉላልቶ አያውቅምና ቆንጆ ነው። ግንቢቹ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ዳኛ አዲኖ ሰላሙ ፍርድ ቤት የዜጎችን ፍትህ ለማስጠበቅ በሰብአዊና በዲሞክራሲያዊ መንገድ ህዝብን የሚያገለግል ተቋም ነውም ብለዋል። በ2016 ዓ.ም በ9 ወር ውስጥ 339 የወንጀልና የፍትሐ ብሔር መዝገቦች መከፈቱን ገልጸው 323 መዝገብ ውሳኔ በመስጠት ቀልጣፋ አገልግሎት እየሰጡ መሆናቸውንም አስረድቷል። ፍርድ ቤቱ የዋና ዓላማው የዜጎችን ፍትህ ማስጠበቅ ነው። ሁሉንም ግራ ቀኝን በፍትሐዊነት አይቶ የዜጎችን ሰብአዊና ዴሞክራሲያዊ መብት ማስከበር ነው። በዚህም በ9 ወሩ በ2016 ባጀት ዓመት 339 መዝገቦች ወደ ፍርድ ቤታችን መጥቶ ተከፍቷል። ከነዚያ ውስጥ 148ቱ የወንጀል መዝገብ ሲሆን የፍትሐ ብሔር መዝገቡ ደግሞ 191 ነው እና ከነዚያ ውስጥ በ143 የወንጀል መዝገብና በ180 ፍትሐ ብሔር መዝገብ ላይ በአጠቃላይ በ323 መዝገብ ውሳኔ መሰጠት ተችሏል ማለት ነው። የፍርድ ቤት ስራ ቅንጅታዊ አሰራርን ይፈልጋል ያሉት ዳኛ አዲኖ ሰላሙ የስራ ሰዓትን በአግባቡ በመጠቀም ተገልጋዮች እንዳይጉላሉ በቅንጅት በኃላፊነትና በተጠያቂነት መንፈስ እየተሰራ መሆኑንም ተናግሯል። ሁሉም የራሱን ተግባር መወጣት ሲችል፣ እንዲሁም በፍርድ ቤቱ ያሉ የማናጅመንት አካላት ወይም የፍርድ ቤቱን የሚመሩ የቡድኑ ኃላፊዎች ኮሚቴ አድርጎ ስለሚሰሩ ሁሉም ሰዎች በአግባቡ ስለሚሰሩና እንደገና በኃላፊነትና በተጠያቂነት መንፈስ ስለሚሰሩ ነው እንግዲህ ጥሩ ውጤት ማስመዝገብ ይቻል ነው። ፕሬዝዳንቱ አክለውም በፍርድ ቤቱ ግራና ቀኝ በማከራከር የተሻለ አገልግሎት ለመስጠት ምቹ የስራ ቦታና የግብዓት እጥረት መኖሩን ገልጸው የከተማ አስተዳደሩም ችግሩን እንዲፈታ ጠይቋል። የፍርድ ቤቱ ረዳት ዳኛ ዳኛ ደገፈ ማቴዎስ በፍርድ ቤቱ የአገልግሎት አሰጣጥን ለማሻሻል ከሌሎች ፍርድ ቤቶች ልምድና ተሞክሮ በመውሰድ የፍርድ መዝገብ በሁለት ወር ወይም በአንድ ወር ውሳኔ እንዲያገኙ በሳምንት ሁለት ቀጠሮ እየተሰጠ አፋጣኝ ምላሽ እየተሰጠ መሆኑንም ተናግረዋል። አንድ መዝገብ በሁለት ወርና በአንድ ወር ውስጥ እልባት እንዲያገኝ አንድ ቀጠሮ በሳምንት በሁለት ቀጠሮ እየተሰጠ እንዲሰራ ነበር መጀመሪያ እቅድ ያደረገ ነው። በዛ መነሻ ጣት የሚቆጠሩ መዝገቦች ናቸው፣ እስከ ሁለት ወር የሚፈጅ ነው እና አብዛኛው መዝገቦቹ በሁለት ወር ነው። በሁለት ወር አዳኞች መዝገቦቻቸውን በሳምንት ሁለቴ ቀጠሮ እየሰጡ በአጭር ጊዜ ውሳኔ ይሰጣሉ። ረዳት ዳኛው አክለውም ለማህበረሰቡ በሳምንት ሁለት ቀን የንቃተ ህግ ትምህርት በመስጠት የአገልግሎት አሰጣጥ ሂደቱን ተገልጋዮችን በማሳተፍ ይገመገማልን ብለዋል። የግንቢቹ ከተማ አስተዳደር ከንቲባ አቶ ታገሰ ተመስገን የግንቢቹ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ለማህበረሰቡ እየሰጠ ያለውን ፍትሐዊ አሰራርን አድንቀው በፍርድ ቤቱ ምቹ የስራ ቦታ ለመፍጠር ከህዝብ ጋር በመሆን አስፈላጊውን ድጋፍ እየተደረገ ሲሆን በቀጣይ ምቹ የስራ አካባቢና ቁሳቁስን ለማሟላት እንሰራለንም ብለዋል። በዞን ደረጃ ላይ የዞን ከፍተኛ ፍርድ ቤት ለሶስት የተከታታይ ዓመታት የመጀመሪያ ደረጃ ሲሆን የሸለመ በተግባሩ ውጤታማ የሆነ የተገልጋይ እርካታም
لزام فتيه نه مسألة قدي ولت غراك أن ينو ميكومو ميكراكرون أكال باغبابو أكراكرو يتشالا وتيت ياسما زغبت أقوامين ديونا يتوه نعكرين كتما استرادرو كرب جيزه توه كراك مونو غار تايزو تقوامون يمي ملكتون أسفلاجي بروتوكول باموالا ملكو لماسكيت وسنين نتوشال كفرد بيتيم غار تايزو يكلاست إبتوش يكاغلغروت أستاد غار تايزو أسفلاجي ماتيرال على ماموالات بتلاي يتلايو كوساك سوتش يتجزو بيونيم يتموالا إلا كزمناوي كديجيتال تكنولوجيا غار تايزو باللا قدايلا وسنين نتوشال لبتين بيدت يارمن ندا.